ተጨማሪ ስልክ ቁጥር የምትተማመኑበትን ያን ስልክ ኢትዮጵያ ተመልሼ በመጣ አገኘዋለሁ የምትሉትን ስልክ ተጨማሪ አርት አድርጉታላችሁ ማለት ነው። እዚህ ጋር እኔ ለጊዜው በሁለቱ አድርጌያለሁ። ሰላም ጤና ይስጥልን ወደ ተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው ብዙ ልጆች ተጠይቁኛላችሁ ከአንድ ስልክ ወደ ሌላ ስልክ ኢሜይላችንን እንዴት ነው መቀየር ምንችለው? ለምሳሌ ውጭ ሀገር ያላችሁ ሰዎች ኢትዮጵያ ስትመጡ ያንን ኢሜይል ወይም ያንን ዩቲዩብ ቻናል መጠቀም የምትፈልጉ ከሆነ አሁን የማሳያችሁን ስቴፕ እስከመጨረሻው ተከታተሉኝ። በስልክም በኮምፒውተር ለምትጠቀሙም አሳያችኋለሁ። እስከመጨረሻው አብራችሁን ቆዩ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እንዲሁም ይሄ ቪዲዮ ለብዙ ሰዎች ስለሚጠቅም ይሄን ቪዲዮ ላይክ በማድረግ ጀምሩ። እሺ ላይክ አደረጋችሁ ወደ ቪዲዮ ማሳያችሁ ኮምፒውተሬ ላይ ነው። በስልክ ለምትጠቀሙ ደግሞ ወደ ስልካችሁ ወደ ዩቲዩብ ክሮም ላይ ገብታችሁ youtube.com ብላችሁ ትጽፋላችሁ። ከጻፋችሁ በኋላ እዚህ ጥግ ላይ የምትመጣውን ሶስቷን ዶት በመንካት ወደ ዴስክቶፕ ሳይት ትቀይራላችሁ። ከዛ ከኔ ጋር ተመሳሳይ ይሆናል ማለት ነው። እሺ ከዛ አሁን ተከታተሉኝ። ቀጥታ ወዴት ነው የምንሄደው? ኢሜይላችንን ወደ ሌላ ስልክ ለምሳሌ አረብ ሀገር ያላችሁ ከኢትዮጵያ ውጭ ያላችሁ ኢትዮጵያ ስትመጡ ያንን ኢሜይል ያንን ዩቲዩብ ቻናል መጠቀም የምትፈልጉ ከሆነ ይሄንን ስቴፕ ማስተካከል አለባችሁ ማለት ነው። ዩቲዩብም ተጨማሪ ህግ ይዞ መጥቷል። ይሄ ምንድነው? ሰከንድ ቬሪፊኬሽን የሚባል ነገር አምጥቷል ማለት ነው። እሱን አሁን እንዴት እንደምንቀይር ላሳያችሁ። እዚች ጋር የፕሮፋይል ምልክታችሁን ክሊክ ታደርጋላችሁ። በስልክ የምትጠቀሙ ክሮም ላይ ነው ይሄንን ማድረግ ያለባችሁ። ምን ታደርጋላችሁ? አሁን የኢትዮጵያ ስልክ ቁጥር ታስገባላችሁ። ኢትዮጵያ ስትመጡ ተጨማሪ 3 4 5 ስልኮችን ታስገባላችሁ ማለት ነው። ኦር የዘመዳችሁን ወይ ደግሞ የሌላ ሰውን ታስገባላችሁ። ከዛችን ፕሮፋይል ምልክት ትነካላችሁ። ከዛ ማኔጅ ዩር ጎግል አካውንት የጎግል አካውንታችንን ማኔጅ እናደርጋለን። እዚህ ጋር ይሄንን ክሊክ ታደርጋላችሁ። እንደምትመለከቱት እንደዚህ ይመጣላችኋል። እንደዚህ ሲመጣላችሁ ምንድነው አሁን እኛ ሰከንድ ቬሪፊኬሽን ስለሆነ ሴኩሪቲ ላይ ነው የምንሄደው። ሴኩሪቲ የሚለውን ክሊክ ታደርጉታላችሁ። እንደምትመለከቱት ሴኩሪቲ ላይ ገብቻለሁ። ከዛ ወደ ታች ትሄዳላችሁ። እዚህ ጋር ያመጣችኋል። ወደ ታች ትወርዳላችሁ። ስትወርዱ እዚህ ጋር እንደምትመለከቱት ቱ ስቴፕ ቬሪፊኬሽን ሚል ኦን ሆኗል። ይሄ ኦን ከሆነ ነው አሁን ላይ ዩቲዩብ የሚቀበላችሁ። በኋላ ላይ ገብቻ ያሳያችኋለሁ በሌላ ቻናል። ቱ ስቴፕ ቬሪፊኬሽን ይላል። እዚህ ጋር ኦን ሆኗል ማለት ነው። የኔ አሁን ሪከቨሪ ፎን ነምበር ይላል። አሁን እዚህ ጋር ነው ገብታችሁ የምታዩት። እዚህ ጋር ሪከቨሪ ፎን ነምበር ይላል። እሱን ክሊክ አድርጉት። ለሴኩሪቲ ጉዳይ ፓስወርድ ይጠይቃችኋል። እኔ ፓስወርድን አስገባለሁ። ፓስወርድ ይጠይቃችኋል እዚህ ጋር። ምክንያቱም ኢሜይላችሁ ሰው ሊቀይር ቢገባ ስልካችሁ እናንተ ጋር ለሌላ ሰው ሰጣችሁ ወደ አካውንታችሁ መግባት ቢፈልግ ፓስወርድ የግድ ስለሚያስፈልግ እኔ ፓስወርድን አስገብቼ ኔክስት ለዋለሁ። እንደምትመለከቱት ይሄ ስልካችሁ ሃክ ቢደረግ ማስጠንቀቂያ የሚሰጥ ነው። እኔ ስልኬ ላይ አሁን መጥቷል ማለት ነው። ያ ስልክ አጠገባችሁ ሊኖር ያስፈልጋል። እኔ አሁን ተርን ኦን አደረኩት። ስልኬ ላይ ምልክት እየሰጠኝ ነው። እሱን አበራለሁ። ከዛ ስልኬ ላይ ሌላ ዲቫይስ ወደ ኢሜይል እየገባ ነው ብሎ ማስጠንቀቂያ ሰጥቶኛል። ስልኬ ላይ ፍቃድ ስለሰጠውት አሁን መግባት ትችላለህ ብሎ ራይት አድርጓል። ኔክስት ላለው ይሄ ኢሜይላችሁ ሃክ እንዳይደረግ በጣም ይጠቅማል ማለት ነው። ዩቲዩብ ቻናላችሁን ሴኩርድ ለማድረግ የሚጠቅማችሁ ነው። እንደምትመለከቱት የኔውን ቱ ስቴፕ ቬሪፊኬሽን የተሞላበት ስልክ ቁጥር ይሄን ይመስላል ማለት ነው። ስለዚህ አሁን እናንተ ወደ ኢትዮጵያ ስትመጡ መጠቀም የምትፈልጉትን ስልክ ቁጥር እዚች ጋር የእስራስ በተኗን ክሊክ በማድረግ ኤዲት ታደርጉታላችሁ። ከዛ ስልክ ቁጥሩ አፕዴት ይሆናል ማለት ነው። ለምሳሌ እኔ አሁን አፕዴት ላርገው ነው። አሁን አስገባው። ይሄ በራሴ ከፈትኩት ስለሆነ አሁን ልቀይረው። ኔክስት ትሉታላችሁ። ከዛ ጌት ኮድ ሚለውን ያመጣልናል። በዚህ በስልክ ቁጥሬ ኮድ ይላካል። አጠገቤ ላይ ስልክ አለ። አሁን ኮድ ተልኮልኛል ስልኬ ላይ ለአንድ ጊዜ ብቻ የሚያገለግል 0648 አሁን ቬሪፋይ አደርጋለሁ ማለት ነው። አሁን ስልኩ ተቀይሯል። እንደምትመለከቱት ይሄን የምታረጉ ምንድነው እናንተ አሁን ኢትዮጵያ ከሀገር ውጭ ካላችሁ በዚህ ስልክ ቁጥሩን ሞልታችሁ
ወዲያው በፍጥነት ስልኩን እንዲነግሯችሁ መጠየቅ ነው ማለት ነው። እንደምትመለከቱት የኔ አሁን ከ66 ቤቱ ወደ 42 ቤት ቀይሬው ያለው ይሄ ትክክለኛ የራሴ ስለሆነ በራሴ መታወቂያ ከፈትኩት ነው። ከዚህ በፊት በቤተሰብ የወጣልኝ ስልክ ስለሆነ አሁን እኔ ትክክለኛ መጠቀመው ይሄን ስለሆነ አሁን ቀየርኩት እንደምትመለከቱት በቀላሉ ማለት ነው። ስለዚህ ይሄን ይመስላል። በቀላሉ እንደዚህ መቀየር ትችላላችሁ። እንዲሁም ደግሞ እዚህ ጋር ቱ ስቴፕ ቬሪፊኬሽን ላይ ገብታችሁ ተጨማሪ ስልክ ቁጥር ማስገባት ትችላላችሁ። ይሄንን ክሊክ አድርጉት። ከዛ አሁንም ፓስዋርድ ይጠይቃል። የሴኩሪቲ ጉዳይ ስለሆነ እኔ ፓስዋርዴን አስገባለሁ። ኔክስት አደረኩት። እንደምትመለከቱት አሁንም ፍቃድ ይጠይቀኛል። ስልክ ቁጥሬ የሴኩሪቲ ጉዳይ ስለሆነ ስልኬ ላይ ፍቃድ እየጠየቀኝ ነው። ስልኬ ላይ የሳልኩት እንደምትመለከቱት እኔ ስልኬ ላይ ፍቃድ ሲያገኝ ብቻ ነው ወደዚህ አካውንት መግባት የምችለው። አሁን ፍቃድ አግኝቷል። ኔክስት ለዋለሁ። እንደምትመለከቱት ወደዚህ ገብቻለሁ። እንደምትመለከቱት ስልክ ቁጥር እዚህ ጋር አር ሴኩሪቲ ኪ ሚል አለ። አሁን እኔ የምጠቀምበት ስልክ ስሙን ሳይቀር ያመጣልኛል እዚህ ጋር እና እንደምትመለከቱት ቬሪፊኬሽን በሁለት ስልክ ቁጥር አስገብቻለሁ። እዚህ ጋር ቬሪፊኬሽን ኮድ በ66 ቤት እና በ42 ቤት ስልክ ቁጥር ቬሪፊኬሽን አስገብቻለሁ። እናንተ ተጨማሪ ወደ ኢትዮጵያ ስትመጡ ተጨማሪ ስልክ ቁጥር የምትተማመኑበትን ያን ስልክ ኢትዮጵያ ተመልሼ ብመጣ አገኘዋለሁ የምትሉትን ስልክ ተጨማሪ አርት አድርጉታላችሁ ማለት ነው። እዚህ ጋር ተጨማሪ ስልክ ቁጥር እኔ ለጊዜው በሁለቱ አድርጌያለሁ። ሌላ ተጨማሪ የሚያስፈልጋችሁ ኮድ በዛ ስልክ ቁጥር ወይም በቀፎ ላይ አሁን በምትጠቀሙ ስልክ ላይ እዚች ጋር ባክአፕ ኮድ ሚላለ እሱን ሾው በሉት። ሾው ኮድ እዚህ ጋር ይሄ የምትመለከቱት ኮድ ለአንድ ጊዜ ብቻ የሚያገለግሉ ኮዶች ናቸው። አሁን ወደኔ ኢሜል አንድ ሰው መግባት ቢፈልግ እነኚህን ኮዶች ከያዘ መግባት ይችላል ማለት ነው። አሁን እናንተ ብታዩም ችግር የለውም። በየደቂቃው መቀየር እችላለሁ። አሁን ይሄን ቪዲዮ ከጨረስኩ በኋላ ጀነሬት ኮድ ሚለውን ክሊክ ሳደርግ አዲስ ኮድ ያመጣል። ያው ቀየረው። እንደምትመለከቱት እዚህ ጋር የምታዩት አስሩም ኮዶች ይቀየራል ማለት ነው። ስለዚህ አሁን ከዚህ ስወጣ ይሄን ኮድ ካላችሁ ወደኔ ኢሜል መግባት ትችላላችሁ ማለት ነው። ስለዚህ ይሄንን ኮድ ዳውንሎድ አድርጋችሁ መያዝ ትችላላችሁ። ወደ ኢትዮጵያ ስትመጡ ወይም ደግሞ ወደ ሌላ ስልክ መቀየር ስትፈልጉ እነኚህ ኮዶችም በጣም አስፈላጊ ናቸው። አሁን እኔ ከዚህ ቪዲዮ በኋላ ስለምቀይረው ችግር የለውም። ስለዚህ አሁን ክሎዝ ልበለው። ይሄን ይመስላል ማለት ነው። ስለዚህ አሁን ዩቲዩብ አዲስ ህግ ያመጣው ምንድነው? ወደ ሌላ ቻናሌ ላይ ገብቼ ላሳያችሁ። ሰከንድ ቬሪፊኬሽን ኮድ ከሌለው ዩቲዩብ ቻናላችሁ ሞኒታይዝድ መሆን አይችልም። ስለዚህ አሁን ያሳየዋችሁ ፓርት በጣም ይጠቅማችኋል ማለት ነው። ቬሪፋይ ስታደርጉ ኢትዮጵያ ውስጥ ባለው ስልክ ቬሪፋይ ማድረግ ትችላላችሁ። እዚህ ጋር ወደ ዩቲዩብ ስቱዲዮ ገብተን እንየው። ዩቲዩብ ስቱዲዮ ሌላኛው ቻናሌ ላይ ነው ያለው። እዚህ ጋር ሞኒታይዝድ የሚለውን ክሊክ እናደርጋለን። እንደምትመለከቱት እዚህ ጋር በፊት ሁለት ነበረ። እነኚህ ሁለት 4000 ዋች አወር እና 1000 ሰብስክራይብ ነበረ ማሟላት የሚጠበቅባችሁ። አሁን ደግሞ 4 ቱ ስቴፕ ቬሪፊኬሽን ኮድ ያስፈልጋችኋል። ከዛ ኮሚኒቲ ጋይድላይን ቪዲዮአችሁ ላይ ሊኖር አይገባም። ይሄንን ስታሟሉ ነው ዩቲዩብ ቻናላችሁ ሞኔታይዝድ መሆን የሚችለው። አሁን ቱ ስቴፕ ቬሪፊኬሽን ኮድ ቅድም እኔ እንደቀየርኩት ማለት ነው ከአንድ ስልክ ወደ ሌላ ስልክ እንደቀየርኩት ይሄንን ማስተካከል አለባችሁ ማለት ነው። ቻናላችሁ ሞኔታይዝድ የሚሆነው እንደዚህ ነው። ስለዚህ እንደገባችሁ እርግጠኛ ነኝ። ካልገባችሁ በስልክ ደግሞ በቀጣይ ይሰራላችኋለሁ። ካልገባችሁ ኮሜንት ላይ አስቀምጡልኝ። እንደወደዳችሁት በጣም እርግጠኛ ነኝ። ይሄንን ቪዲዮ ለብዙ ሰዎች ሪኮማንድ ማድረግ እንዳትረሱ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ መልካም ቀን፣ መልካም ጊዜ ይሁንላችሁ። ባይ ባይ።